ጤና ይስጥልኝ የተከበራችሁ የዩቲዩብ ተከታታዮቻችን ነፃ እንደበት የመረጃ ፍሎ ጊዜያችን ተመልሷል። በዚህ መርሃ ግብር መረጃዎችን ወደ እናንተ እናደርሳለን። በለተካሳና በለማናዬ በቀረጻና ቅንብር በኩል ደግሞ መለስ አድማስ ያለን እስከ ፍጻሜ አብራችሁን ሁኑ። በለጠ የዕለቱ ሁለተኛ መርሃ ግብር ነው። እንግዲህ ጥቅምት 15 በተለያዩ አካባቢዎች የነበሩ ውጊያዎችን በጠዋት መርሃ ግብር እያነሳን ነበረ። ምና ደረጃ ላይ ነው ያለው? አሁን ምን አዲስ ነገር አለ? ከአካባቢዎች ሲሚለውም እንዳለ ሆኖ ሌሎችንም ይዘናል። በቀጥታ ወደ መረጃዎች ይለፍ። መልካም በላይ አመሰግናለሁ። እንዳልከው እንግዲህ በዛ በተለያዩ የአማራ ክልል አካባቢዎች አሉ ከሰዓት በኋላ መዳደስ ውጊያ ያለባቸው አካባቢዎች እንዳሉ ተጨማሪ መረጃዎችን ይዘን መጥተናል። ጠዋት በተለያየ ቦታ የተገለጹትንም እንደዚሁ አሁናዊ ሁኔታቸውን እንደዚሁ ተጨማሪ መረጃዎችን ይዘናል። ከዛ በፊት እንግዲህ የኢትዮ ኒውስ አድማጭ ተመልካቾች ያው እንግዲህ አስተያየት እንዲሰጡ ያልነበረ እንደው አስተያየት መስጫ ሳጥኑ ላይ ካሉ አስተያየቶች መካከል የተወሰኑትን ላቅርብ። ያው አስተያየቶቻችሁ እንደምታዩቸው እንደምናያቸው እና ለአስተያየቶቻችሁም የተገቢውን አሁንታዊም አሉታዊ ማስተካከያዎች እንደምንወስድ ለማሳወቅ ነው። ከተሰጡን አስተያየቶች መካከል በኢትዮጵያ ዲጂታል ሚዲያ በኢትዮጵያ ቀዳሚ ናችሁ፣ በሙያ በስነ ምግባር ላይ የተመሰረተ ስራ ነው የምትሰሩት፣ እናመሰግናለን የሚለው እኛም እናመሰግናለን፣ ተመራጭ ሚዲያ ነው፣ በዚሁ ቀጥሉ ይላል። ሌላ አድማጫችን ተመልካቻችን እንዲሁ እንደምንም ስራ ቢበዛብኝም እናንተን ሳልሰማ ውዬ አላድርም የሚል አስተያየትም ተሰጥቶናል። በዚሁ ቀጥሉበት፣ ምርጥ ሚዲያ ነው፣ ከዚህ በላይ ተደራሽነቱን ለማስፋት በሳተላይት በሬዲዮ ለመምጣትም አስባችኋል የሚል ጥያቄም ቀርቦልናል። ረጅም አመታትን ተከታተያችኋለሁ፣ እውነትና መርህ ላይ ነው ያላችሁት፣ እናንተም ከዚህ በላይ ተደራሽነታችሁን አሳድጉ የሚል ሌላ፣ እውነተኛ ሚዛናዊ ናችሁ፣ ብዙ ሚዲያዎችም መረጃ ከእናንተ ይወስዳሉ፣ የሚገርመው ግን አንዱም ሚዲያ እናንተን በምንጭነት አይጠቅስም የሚልም አስተያየት ተሰጥቶናል። በጉጉት ጠብቄ ያዳምጣችኋለሁ፣ በዚሁ ቀጥሎ የሚሉና ሌሎች በርካታ አስተያየቶች ተሰጥተውናል። እናመሰግናለን። እንግዲህ ያው ተደራሽነታችን ለማሳደግ ከዚህ አስተያየቶች ባሻገር አቀራረብ ላይም የተሰጡ አስተያየቶችን ተመልክተናል። አቀራረባችሁን ብታሻሽሉ የሚል ይህንም እንደዚሁ መመልከታችንንና አስተያየቱን በበጎ እንደምንወስድ እንገልጻለን። የትኛውም አስተያየት እንግዲህ ይጠቅማል የምትሉትን አድማጭ ተመልካቾቻችን ብታደርሱን የሚዲያውን በሚዲያው ፎርማት በይዘት ከተለያዩ መረጃዎችም ያው ከእናንተ ከአድማጮቻችን እየወሰድ ነው ወደ እናንተ መልሰን የምናደርሰው የሚዲያውን ታማኝነት ዘላቂነት እስካሁን ባለበት እንዲቀጥል ለማድረግና ከዚህ በላይ ለብዙዎቹ እንዲደርስ ለብዙዎቹ በማዳረስ በኩል በተለይ ሌሎች ሰብስክራይብ እንዲያደርጉት ጥቆማ በመስጠት ላይክ በማድረግ አሁንም አብራችሁ እንድትቀጥሉ ለማለት ነው። ያው ላለፉት 2 ዓመታት እና 3 ዓመታት በመጣንበት መንገድ ብዙዎቻችሁ የሚዲያውን እውነተኛነትና ትክክለኛነት በተደጋጋሚ ትገልጻላችሁ። በዚሁም እናመሰግናለን። ወደፊትም አዎንታዊም እና አሉታዊም አስተያየቶች ካሉ ገንቢ ስለሚሆኑ እንወስዳለን። ወደ መረጃዎቹ ነው የሚሄደው። በላይ ጠዋት ያቀረብናቸው መረጃዎች በተጨማሪ አሁን በተለይ ደቡብ ጎንደር የተለያዩ 2 ቦታዎች ላይ ጠዋት ከነበረው ውጊያ ባሻገር ሌሎች 2 ቦታዎች ላይ በዚህ ሰዓት ውጊያ እንዳለ ነው የመረጃ ምንጮች እየገለጹልን። አንደኛው ከክምር ድንጋይ ከተማ ወጣ ብሎ ዘበራ ተብሎ የሚጠራ አካባቢ ተኩስ እንዳለ ነው ከ5 ሰዓት ጀምሮ የመረጃ ምንጮቹ የገለጹልን። ይህ እንግዲህ ጠዋት ካልገለጽናቸው ቦታዎች አዲስና ተጨማሪ ተኩስ ያለበት አካባቢ ነው። ሌላው ደግሞ እንደዚሁ ወደ እስቴ ከተማ በተለይ ወደ መካነ ኢየሱስ ከተማ አቅራቢያ ልዋይ ተብሎ የሚጠራ አካባቢና ጉማራ ወንዝ አካባቢ እንደዚሁ ውጊያ እንዳለ የመረጃ ምንጮቻችን ገልጸዋል። ይሄ ጠዋት እንግዲህ መካነ ኢየሱስ ከተማና ከተማው ዙሪያ ካሉት ውጊያዎች ባሻገር በሁለት ቦታዎች ከሰዓት በኋላ አዳዲስ ውጊያዎች ተቀሰቀሱባቸው አካባቢዎች እንደሆኑ ነው የሚገልጹልን። በተለይ እዚህ ጉማራ ወንዝ ተብሎ የሚጠራው አካባቢ ያለው ውጊያ ጠንከር ያለ እንደሆነ ነው የተገለጸው። ክምር ድንጋይ ከተማ በተለይ ከክምር ድንጋይ ወደ ጋሳ የሚወስደው ዘበራ አካባቢ ያለው ሰራዊቱ ወደዛ አካባቢ ሲንቀሳቀስ የደፈጣ ጥቃት ተጥሎ ነው ውጊያ የተቀሰቀሰው ብለዋል። አሁን ክምር ድንጋይ ከተማ የፋኖ ኃይሎች እንዳሉ ነው የተገለጸው። እንግዲህ ወደ ዝርዝር መረጃዎቹ ስንሄድ እስቴ አካባቢ ያለው ውጊያ ከ5 ሰዓት ተኩል ጀምሮ እስከ 7 ሰዓት ድረስ የተወሰነ ጋብ የማለት ነገር ነበረ። ሆኖም እንደገና አሁን ውጊያው ቀጥሏል። ከከተማው ባሻገር ከላይ በገለጽናቸው ቦታዎች ለዋየ ጉማራ ወንዝ አካባቢም ውጊያ እንዳለ፣ ከተማው አካባቢ ባለው ውጊያ እንግዲህ ዝርዝር ጉዳቱን እንኳ ለማወቅና ለማረጋገጥ አልተቻለም። በሲቪሊያን ላይ የደረሰውን ጉዳት አሁን በከተማው አካባቢ ውጊያ እንዳለ ነው የገለጹት የመረጃ ምንጮቻችን። በዚህ ውጊያ ከመከላከያና ከፋኖ አባላት እንደዚሁ ከፍተኛ የሆነ የህይወት መስዋዕትነት እንደተከፈለ ይገልጻሉ። ከውጊያው
ባሻገር እንግዲህ የፊልደፊት ግንባ ከባድ መሳሪያዎች ናቸው ወደ መኖሪያ መንደሮች አካባቢ ያረፉ ጉዳት ያደረሱት። ይህንን ዝርዝር በሌላ መረጃ ጊዜያችን ይዘን ነው የምንመለሰው። በዚህ በስቴ አካባቢ ባለው ውጊያ ምክንያት በተለያዩ በአካባቢው እስከ ደብረ ታቦር ድረስ ውጥረት አለ ነው የሚሉት። በተለይ ደብረ ታቦር ከተማ አቅራቢያ አካባቢ ኢየሱስ ቤተክርስቲያን ደግሞ ኢየሱስ ተራራ አካባቢ እንደዚሁ ውጥረት ስለመኖሩ ወደ አካባቢው ተጨማሪ ተከታታይ ኃይል ወደ አካባቢው እና ከባድ መሳሪያዎች ሲያቀኑ ተመልክተናል ነው የሚሉት የመረጃ ምንጮቹ። ይህ እንግዲህ በአካባቢው ውጥረት ስለመኖሩ ማሳያ ነው። ከታችም ከአለም ሳጋ ወደ ደብረ ታቦር አካባቢ እንደዚሁ ተከታታይ የኃይል እንቅስቃሴ እንመለከታለን ይላሉ። በተለይ የሱስ አካባቢ ያለው ሁኔታ የውጥረቱ ትልቅ ማሳያ ነው የሚሉት። ያው በተደጋጋሚ በከተማው የተለያዩ አካባቢዎች እንደዚሁ ምሽግ መቆፈር በበሮቹ አካባቢ አሰሳ እንዳለ ነበረ፣ ዛሬ ግን ያለውን ውጥረት ከፍ ያደርገዋል ነው የሚሉት። ይህም ሆኖ ግን በከተማው አካባቢ ግን የተለየ የተኩስ ድምፅም ሆነ ሌላ ነገር አይሰማም፣ የከተማዋ መደበኛ እንቅስቃሴ እንዳለ ነው ብለዋል። ከደብረ ታቦር ከተማ እንግዲህ ወደ ምስራቅ ወደ ክምር ድንጋይ ጉና መስመር ጋሳይ የምትባል ከተማ አለች፣ እዚህ አካባቢም ፍጥጫ አለ ነው የሚሉት። ምናልባት ይሄኛው ደግሞ ከፍ ያለ ስለሆነ በቅርብ ርቀት ነው ተፋላሚ ኃይሎች ያሉት፣ ውጊያ ሊቀሰቀስ ይችላል የሚል ግምት እንዳላቸው የመረጃ ምንጮቻችን ይህንን ገልጸዋል። ከጋይንት ወደ ደብረ ታቦር ባለው መስመርም ጎጎባ አካባቢ እንደዚሁ ስጋቶች እንዳሉ የአካባቢ የመረጃ ምንጮች ይህንን ለኢትዮ ኒውስ ገልጸዋል። እንግዲህ በዚህ በጉና ቀጠና ባሉ አካባቢዎች ነው ይህንን መረጃ እያደረስን ያለ ነው። ከደብረ ታቦር እስቴ፣ ክምር ድንጋይ፣ ጋሳይ፣ ጋይንት ድረስ እንደገና አዲስ ውጥረቶችም ያው ውጊያም ከላይ እንደገለጽ ነው እንግዲህ በአካባቢው እንደገና ማገርሸቱን ነው የሚያሳየው። ያው ብዙ በአካባቢው በተደጋጋሚ አካባቢው ላይ ዘመቻ ከመደረጉ በፊት የሚሊሻ የፖሊስ የአድማ ብተና አባላትን በተደጋጋሚ በስምሪት ውስጥ ለማካሄድ የተደረጉ ጥረቶችን ካሁን በፊት ስናቀርብ ነበር። ዛሬ ከብናት አካባቢ የመጡ በቁጥር ወደ 17 የሚሆኑ የሚሊሻ አባላት ግን ለዚህ ውጊያ ሲባል ከከተማው አካባቢ በወታደራዊ ተሽከርካሪዎች ሲንቀሳቀሱ ተመልክተናል ነው የሚሉት። ወደ ስቴ አካባቢ እንግዲህ ያለውን የትራንስፖርት የመንገዱ እንቅስቃሴም እንደዚሁ አስቸጋሪ መሆኑን ነው የሚገልጹት የመረጃ ምንጮቻችን። በዚህ ምክንያት የትራንስፖርት አገልግሎቱ ተስተጓጉሎ ነው የዋለው። ከንፋስ መውጫ ወደ ደብረ ታቦር አልፎ አልፎ ከባድ ተሽከርካሪዎች በተለያዩ ቦታ ያልፋሉ። ሆኖም ግን በተለይ ዘበራ ተብሎ የሚጠራው አካባቢ ውጊያ ከተቀሰቀሰ በኋላ ከሰዓት በኋላ አብዛኛው የትራንስፖርት እንቅስቃሴ እንደቆመ ነው የሚገልጹት የመረጃ ምንጮቹ። ወደ ሰሜን ጎንደርም ስንሄድ እንግዲህ የቀድሞ ሰሜን ጎንደር አሁን ማዕከላዊ ጎንደር አካባቢ ማለት ነው፣ ከጎንደር ከተማ አቅራቢያ አካባቢ የከባድ መሳሪያ ተኩስ ይሰማል ብለዋል። ከአራት ሰዓት እስከዚህ ሰዓት ድረስ ነው በአካባቢው ውጊያ የሚሰማው። ከከተማው 15 ኪሎ ሜትር እርቀት አካባቢ አምቦበር እየተባለ የሚጠራ አካባቢ ነው ብለዋል። ይህ እንግዲህ ከጎንደር ከተማ 15 ኪሎ ሜትር ይርቃል። ከዳዋ ዳሞት መገጭ ወንዝ እስከ ፈንጠር ድረስ ነው ውጊያ የሚሰማው የከባድ መሳሪያ ተኩሱ ብለዋል። የአጸፋ ምላሹን በተመለከተ ያው መረጃ ምንጮቻችን ከሩቅ ነው የምንሰማው፣ በአካባቢው ግን ያው ረጅም ሰዓት የቆየ ከባድ መሳሪያ ተኩስ በመኖሩ የአጸፋ ምላሽ ይኖራል ብለው ነው የገመቱት። ሆኖም ግን ይህን ማረጋገጥ አልቻሉም። ከዚህ ጋር ግን የተያያዘ ሊሆን የሚችለው መረጃ እንደ መረጃ ምንጮቻችን ሌሊት በጎንደር ከተማ ውስጥ ከሚገኙ ክፍለ ከተሞች አንዱ የጠዳ ክፍለ ከተማ ነው። በዚህ አካባቢ ሌሊቱን የነበረውን ተኩስ ከዚህ ጋር ያስተሳስራል፣ ምናልባት ከዚያ የቀጠለ ሊሆን ይችላል ብለዋል። ይህ እንግዲህ ከሰዓት በኋላ የከባድ መሳሪያ ድምፅ የሚሰማባቸው አካባቢዎች ነው። ይህ እንግዲህ ጎንደር ከተማ አካባቢ ነው። በዚሁ ቀጠና እንግዲህ ጠዋት የመረጃ ጊዜያችን ያደረስነው መረጃም ዛሬም በአካባቢው የአየር ቅኝት እንቅስቃሴ እየተመለከቱ እንደሆነ ነው የመረጃ ምንጮቻችን የገለጹት። እንግዲህ ካዘዙ ወደ ጣና አካባቢ ወዳሉ ወረዳዎች በተለይ ደንቢያ፣ ጣቁሳ፣ ሻውራ ወደ ቋራ አካባቢዎች ነው ቅኝት ያለው። ዛሬም የሄሊኮፕተር በረራ ተመልክተናል ብለዋል። ያም ሆኖ ግን በአካባቢው በእነዚህ በተጠቀሱት አካባቢዎች ተኩስም ሆነ ውጊያ እንዳልተሰማ ነው የመረጃ ምንጮቻችን የገለጹት። ሌላው መረጃችን እንግዲህ በጠዋት የመረጃ ጊዜያችን በዝርዝር ካቀረብናቸው አካባቢዎች የሰሜን ወሎ አካባቢዎች ናቸው። በሰሜን ወሎ አካባቢ በተለይ ከመርሳ ጀምሮ እስከ ውጫሌ ድረስ ባሉ አካባቢዎች ውጊያ መኖሩን ስንገልጽ ነበረ። ገንቦበር፣ መርሳ ከተማ፣ ኒኒበር፣ ሊብሶ፣ መሀል አምባ እና ውጫሌ ድረስ ነው ውርጌሳን ጨምሮ
እስከውጭ አለ ድረስ በነበረው አካባቢው ጊያ ከፍተኛ የሆነ ሰባዊና ቁሳዊ ጉዳት ደርሷል ይላሉ የመረጃ ምንጮቻችን። እንግዲህ ከዚህ ከደረሰው ሰባዊ ጉዳቱን ለማረጋገጥ አስቸጋሪ ነው። ሆኖም ግን ወደ ደሴ ሆስፒታል በርካታ ቁስለኞች ያዙ አምቡላንሶች ሲሄዱ ተመልክተናል። የሆስፒታል የመረጃ ምንጮቻችንም ይህንን አረጋግጠዋል። በቁሳዊ ውድመቱን በተመለከተ እንግዲህ ወደ አራት ወታደራዊ ተሽከርካሪዎች ስለመውደማቸው ነው የገለጹት። እንግዲህ በተለይ መርሳ አካባቢ የነበረው ውጊያ ጠንካራ እንደነበርና ለ ሰባት ሰዓታት የቆየው ውጊያ ነው ያለማቋረጥ ነው ያሉት። ከጧቱ 11 ሰዓት ገደማ ጀምሮ እስከ 6 ሰዓት ድረስ ዘልቆ ነበር። ከዛ በኋላ ውጊያ መቆሙን እንደውም ከሰዓት በኋላ ደግሞ ወደ መርሳ የመከላከያ ወታደራዊ ተሽከርካሪዎች ስለመግባታቸው የመረጃ ምንጮቻችን ገልጸዋል። ይህንን ተከትሎ ጧት የፋኖ ኃይሎች በከተማው ውስጥ በነበሩበት ጊዜ ድጋፍና ትብብር አድርጋቸዋል በማለት አምስት ሰዎችም እንደተገደሉ የመረጃ ምንጮቹ ገልጸዋል። አሁን በአካባቢው በመርሳ ወደ ሲሪንቃ አቅጣጫ የመከላከያ አባላት እየገቡ መሆናቸውን ከገለጹ በኋላ በአብዛኛው የከተማው አካባቢ ግን አሁንም የፋኖ አባላት ይገኛሉ ነው ያሉት። ይህንን ነው ከዛ አካባቢ እያደረሱን የመረጃ ምንጮቻችን። እንግዲህ በዚህ አካባቢ ካለው ባሻገር በተለያዩ አካባቢዎች አሁንም ፍጥጫዎች አሉ። ጧት የገለጽ ነው የሰሜን ወሎ ጋዞ ወረዳ የእንቀት ቆላ አካባቢ ያለው ውጊያ እስካሁን ድረስ እንደቀጠለ ነው የመረጃ ምንጮች የሚገልጹት። የከባድ መሳሪያ የነፍስ ወከፍ መሳሪያዎች ድምፅ ይሰማሉዋል። ይሄ ሰሜን ወሎ ነው። ከዚህ ባሻገር ላሊበላ፣ ቆቦ፣ ራያ ቆቦ አካባቢ እንደዚሁም ግዳን አካባቢ አዳዲስ ውጥረቶች አሉ ብለዋል። ስታይሽ ከተማ አቅራቢያም 02 እየተባለ የሚጠራው ቀበሌ አካባቢ አልፎ አልፎ የተኩስ ድምፅ ይሰማል ብለዋል። ይሄ ወደ ድልብ አፋፍ አካባቢ ነው፣ ግን ውጊያ ነው ብሎ ለመናገር ግን አያስደፍርም ነው የሚሉት የመረጃ ምንጮቻችን። እንግዲህ በሰሜን ወሎ፣ ደቡብ ጎንደርና ማዕከላዊ ጎንደር አካባቢዎች ያሉን መረጃዎች እነዚህ ናቸው። በላይ በሌሎች የሰሜን ሸዋ አካባቢዎችም እንደዚሁ ውጥረቶች ስለመኖራቸው ነው የሚነግሩን። ከመንዝ ወደ መራ ቤቴ በሚወስዱት አካባቢዎች ዛሬ ተጨማሪ ኃይል እንቅስቃሴ ስላለ በአካባቢው ውጥረት አለ። ሚዳ መራኛ አካባቢ እንደዚሁ ዛሬም አልፎ አልፎ የከባድ መሳሪያ ድምፅ ይሰማል ብለዋል። ወደ መካነ ሰላም አዋራ ተብሎ የሚጠራ አካባቢ ምዕራብ ወሎ ወረዳዎች ላይ አዋራ ተብሎ የሚጠራው አካባቢ እዚህ አካባቢ የከባድ መሳሪያ ድምፅ ይሰማል ብለዋል የመረጃ ምንጮቻችን። እንግዲህ እኔ ከያዝኳቸው መረጃዎች አንጻር በሸዋም ምዕራብ ወሎ አካባቢ፣ ሰሜን ወሎ፣ የደቡብ ወሎ እንግዲህ የደላንታ፣ የአምባሰል፣ የሀብሩ አካባቢዎችን ጨምሮ በላስታ የተለያዩ አካባቢዎች የተኩስ ድምፅ ይሰማል። ሰሞኑን ብዙ ቦታዎች በአንጻራዊነት ቀንሶ የነበረው የተኩስ ድምፅ እንግዲህ ዛሬ ጠቅላልሎ ሲታይ ደቡብ ጎንደር ብዙ አካባቢዎችን እስቴ፣ ጋይንት፣ ክምር ድንጋይ እስከ ደብረ ታቦር አቅራቢያ፣ ማዕከላዊ ጎንደርም ጎንደር ከተማ አቅራቢያ እና ጎንደር ዙሪያ እንደዚሁ ተኩሶች እንዳሉ ነው ከሰዓት በኋላ የያዝናቸው መረጃዎች የሚያመላክቱት። በአንተ በኩል ያሉት መረጃዎች አስከትል በላይ የኔ መረጃዎች አጫጭር እነዚህ ናቸው። በጣም አመሰግናለሁ በለጠ። አንድ መረጃችን ቀደም ሲል ከዚህ በፊት የሰጠነው መረጃ ነበረ። በአራት ከተሞች እና የዞን ወይም ደግሞ የቀጠና አካባቢ አመራሮች ተብሎ ማለት ነው የዞን የወረዳ አመራሮች ተሰብስበዋል በተለያዩ አካባቢዎች። ለምሳሌ የጎጃም አካባቢን ባህር ዳር፣ የጎንደር አካባቢን ጎንደር፣ እንደዚሁ ምስራቅ አማራ የወሎ አካባቢን ደሴና የሸዋ አካባቢን ደብረ ብርሃን። እነዚህ አመራሮች እንግዲህ በዋናነት ገለጻ ከተደረገላቸው በኋላ ወይም ደግሞ አሁን ባለው አጠቃላይ ሁኔታ የኦሪንቴሽን ስልጠና ነገር ነው የሚሉት። እነሱን ከተከታተሉ በኋላ ከሚቀጥለው ሰኞ ጀምሮ ወደ የወረዳቸው ወደ የተሾሙበት አካባቢ ይሄዳሉ የሚል ነው። ይህ ነው የመረጃው ዳራ። ዛሬ እንግዲህ ያገኘነው መረጃ እንደሚያሳየው ደግሞ አንዳንድ የወረዳ ተሿሚዎች አሁን ባለው ሁኔታ ወደ የአካባቢያቸው ለመሄድ እንደሚቸገሩ በይፋ አቋማቸውን አሳውቀዋል የሚል ነው። በስም የተጠቀሱ ወረዳዎች አሉ። ለምሳሌ ሰከላ፣ ቋሪት፣ መራዊ፣ ዳሞት፣ ደጋ ዳሞት ማለት ነው፣ ሸበል በረንታ፣ ባሶ ሊበን፣ አለፋ፣ ምዕራብ ወሎ የሚገኙ አካባቢዎች፣ እነዚህ አካባቢ ወረዳዎች፣ ሌሎችም አሉ። ያው እንደ አብነት እንደማሳያ ነው። በእነዚህ አካባቢዎች አሁን ላይ የወረዳ አመራሮቹ ወደ አካባቢው አቅንተው ኃላፊነቱን ለመቀበል እንደሚቸገሩ እየገለጹ ይገኛሉ የሚል ነው። በከፍተኛ አመራሩ በኩል ደግሞ በብልጽግና በኩል
ይህንን አሁን ያለውን እነሱ የህግ ማስከበር የሚሉትን የህግ ማስከበሩን ከፊቱ ናችሁ እየመራችሁ ማገዝ አለባችሁ የሚል ነው በዋናነት የወረደው አቅጣጫ ይላሉ። እነዚህና ሌሎች አካባቢዎች ላይ ያሉ ግን አሁን ባለው ሁኔታ እንደምን ወደዚህ ሄደን አላፊነት ልንረከብ እንችላለን በሚል ላለመቀበል አቋማቸውን እያሳውቁ እንደሆነ ይገልጻሉ። አዎ ስልጠና ወስደዋል። አሁንም ደግሞ ገለጻ ላይ ናቸው። ቀደም ሲል እንደተጠቀስኩት በአራት ትልልቅ ከተሞች በደሴ፣ ባህር ዳር፣ ጎንደርና ደብረ ብርሃን ማለት ነው ከዚህ ስልጠና ወይም ኦሪንቴሽን መጠናቀቅ በኋላ ከሚቀጥለው ሰኞ ጀምሮ ይህንን አላፊነት ትወጣላችሁ የሚል ከዚህ ቀደም መረጃውን ማጋርተን ነበር በለጠና አሁን ወደ ትግበራ ሊገባ ሲል ነው እንግዲህ ይሄ አቋም እየተንጸባረቀ ያለው። እንደምን ይሆናል የሚለውን በሂደት መረጃዎችን ለማካፈል እንሞክራለን። አሁን የደረሰን መረጃ ግን ይሄ ነው። ሌላኛው መረጃችን ባህር ዳር አካባቢ በተለይ ባህር ዳር ከተማ አስተዳደር ስር የሚገኙ ገጠራማ አካባቢዎች አሉ። እንደ ወገልሳ፣ ሰባት አሚትና ሌሎችም አካባቢዎች ከሰሞኑ ግብር አስከፍሉ የሚል አቅጣጫ ተቀምጧል። የግብር መክፈያ ወቅት ስለሆነ ግብር እንዲያስከፍሉ አቅጣጫ ሲቀመጥ ወደ እነዚህ አካባቢዎች አሁን በስም ተጠቀስኳቸው ወገልሳ፣ ሰባት አሚት እና ዙሪያው ባህር ዳር አካባቢ ማለት ነው ግብር አስከፍሉ ተብለው ሲላኩ አመራሩም ባለሙያውም ወደ እነዚህ አካባቢዎች ለመሄድ ፍቃደኛ አልሆኑ የሚል ነው ያገኘነው መረጃ። አሁን ባለው ሁኔታ ይህንን ማታደርጉ ከሆነ ቢያንስ በስልክ ክትትል እያደረጋችሁ ማስከፈል አለባችሁ የሚል ነው የተሰጣቸው አቅጣጫ። እንግዲህ ምን ያህል ተፈጻሚ ሆኗል የሚለውን በሂደት ሊታይ የሚችል ነው። ነገር ግን በስልክ ክትትል እያደረጋችሁም ቢሆን ማስከፈል አለባችሁ እንደተባሉ ነው የመረጃ ምንጮቻችን ያረጋገጡት። ከነዚህ አካባቢዎች በለጠ ወደ አጠቃላይ ሁኔታ በአማራ ክልል ያለው ሁኔታ ሊገልጽ ይችላል። ይህ መረጃ አህዱ ሬዲዮ ነው ይዞት የወጣው። በአማራ ክልል የሚገኙ ዩኒቨርሲቲዎች አሁን ላይ ተማሪዎችን ለመቀበል እንደሚቸገሩ ይፋ አድርገዋል። በተለይ ዘገባው እንደ ዋቢነት ያነጋገራቸው የባህር ዳር ዩኒቨርሲቲና የደብረ ታቦር ዩኒቨርሲቲ የዩኒቨርሲቲው አመራሮችን ነው። በእነዚህ ዩኒቨርሲቲዎች እና አጠቃላይ እንግዲህ በመነሻነት ግን ሁሉም በአማራ ክልል የሚገኙ ዩኒቨርሲቲዎች ተብሎ በዘገባው ላይ ተጠቅሶ ማለት ነው በክልሉ ባለው የጸጥታ ችግር ምክንያት አሁን ላይ ተማሪዎችን ጥሪ አድርገው ለመመዝገብና ትምህርት ለማስጀመር መቸገራቸውን ይገልጻሉ። በዚህ ጉዳይ ላይ ዘገባው ትምህርት ሚኒስትርን ጠይቋል። ትምህርት ሚኒስትር ይህን ጉዳይ መመለስ ያለባቸው ራሳቸው ዩኒቨርሲቲዎች ናቸው በሚል ይህንን የተነሳለትን ጉዳይ መልስ ሰጥቷል ማለት ነው። እንግዲህ ይህ ከአጠቃላይ ከአማራ ክልል ካለበት ሁኔታ አንጻር ሊገልጽ የሚችል ነው። እንግዲህ በአመራሩ በኩል ደግሞ ወደ ሙሉ ሰላም ተመልሷል፣ ወደ አንጻራዊ ሰላም ተመልሷል የሚሉ የተለያዩ መግለጫዎችን በየጊዜው ይሰጣሉ። አንዳንድ ተግባራዊ የሆኑ ምላሾች የሚፈልጉ ጉዳዮች እንደዚህ አይነት ነገሮች ሲመጡ ግን ምን ላይ ነው የሚለውን ሊያሳይ ከቻለ የዩኒቨርሲቲ ተማሪዎችን ጉዳይ ካነሳህ በላይ በመቱ ዩኒቨርሲቲ የተመደቡ የአማራ ተማሪዎችም እንደዚሁ ለኢትዮ ኒውስ ቅሬታቸውን አቅርበዋል። ምንድን ነው የሚለው ቅሬታቸው? ወደ መቱ ዩኒቨርሲቲ ተመድበን አሁን ወደ መቱ ዩኒቨርሲቲ የሄድን የአማራ ተማሪዎች በተለያየ ትራንስፖርት እጥረት ምክንያት ዘግይተን ነው የደረስ ነው። ዘግይተን በመድረሳችን ምክንያት ዩኒቨርሲቲው ይህንን ችግራችን ሊረዳልን አልቻለም። አሁን ከግቢ ውጡ እየተባልን ነው፣ ዊዝድሮዋል ሞልታችሁ ነው መሄድ አለባችሁ በሚል ከግቢ እያስወጡን ነው የሚሉት። እኛ ደግሞ በክልሉ ባለው ጦርነት ምክንያት ነው መንገድ ስለሌለ የዘገየ ነው፣ ይህንን ሊረዱ አልቻሉም። እንደውም ተገቢ ያልሆነ ንግግር ነው። አንድ ሬጅስትራል ወይ ደግሞ መዝገብ ቤት የሚሰሩ ዩኒቨርሲቲ ውስጥ እናንተ እስካሁን የዘገያችሁት ፋኖ ሆናችሁ እየተዋጋችሁ ይሆናል፣ እናንተን አንሰማም ብለው መልሰውናል። አሁን በአስቸጋሪ ሁኔታ ውስጥ ነው ያለ ነው። በሁለት ቀናት ውስጥ ከዩኒቨርሲቲው ከግቢው ሊያስወጡን ነው። ከዛ በኋላ መመለስም አንችልም፣ ትራንስፖርትም የለን፣ ትምህርታችን መቀጠል እንዳንችል በዚህ ሁኔታ ውስጥ ነው ያለ ነው የሚል ቅሬታ አቅርበዋል። መረጃውን ትላንት ነው እንትን ቅሬታውን ያቀረቡት። ግን ትምህርት ሚኒስቴር በዚህ ጉዳይ ላይ ምላሽ ይሰጣሉ የሚለውን ጉዳይ ይዘን ነው አሁን ትምህርት ሚኒስቴር የሚመለከታቸው አካላት የደወልንላቸው፣ ስልክ አልመለሱም። ስልክ በሚመልሱ ጊዜ ግን ምላሹን የምናቀርብ ነው የሚሆነው። በላይ ምናልባት በዚሁ አንድ ሌላ መረጃ ምጨምር፣ የኢትዮጵያ ንግድ ባንክ የወልዲያ ዲስትሪክት ባለፈው በሲሪንቃ የተገደሉ የባንኩን ስራ አስኪያጅ በተመለከተ እንደዚሁ የሀዘን መግለጫ አውጥቷል። ዲስትሪክቱ
የባንኩ ሰራተኞች የትኛው ወገን አገልጋይ እንዳልሆኑ ገለልተኛ ሆነው ስራቸውን በሚሰሩበት ጊዜ በአሰቃቂ ሁኔታ በመገደላቸው በጥይት ተደብድበው ጥበቃውንም ጨምሮ ለዚህ ከፍተኛ ሀዘን እንደሚሰማው የወልዲያ ዲስትሪክት የኢትዮጵያ ንግድ ባንክ አሳውቋል። ከዚህ ቀጥሎም እንግዲህ በሶስት የዲስትሪክቱ ሰራተኞች የተከፈተ አካውንትም ይፋ አድርገዋል ለቤተሰቦቻቸው ማቋቋሚያ እንዲሆን ሀዘናቸውን መግለጻቸውን እንግዲህ ይህን ዘገባ በተደጋጋሚ አቅርበናል። የሲሪንቃ የኢትዮጵያ ንግድ ባንክ ማኔጀር በወታደሮች ነው ተደብድበው በጥይት የተገደሉት። በወቅቱ አብሮ የጥበቃ ሰራተኛውም በጥይት ተደብድቦ ነው የተገደለው። ይህንን በተመለከተ እንግዲህ ኢትዮጵያ ንግድ ባንክ መግለጫ አውጥቷል። ያዘን ይህንን ለመጨመር በጣም አመሰግናለሁ በለጠ። ተማሪዎቹን በተመለከተ ግን ምናውቀውንና በአደባባይ በሚዲያም የወጣ ስለሆነ ከዚህ ቀደም በመንገድ ምክንያት በአውሮፕላኑም የተጨናነቀ እና አቅምም የሚጠይቅ ነበር የትራንስፖርቱ ተማሪዎች ወደ የዩኒቨርሲቲዎች ሲሄዱ ማለት ነው። በሌላ በኩል ደግሞ ከኢሬቻና መስቀል በዓል አከባበር ጋር በተያያዘ ነው በሚል ኢንፎርማል በሆነ ወይም መደበኛ ባልሆነ መልኩ ሲገለጽ እንደነበረው በደብረ ብርሃን መስመር በርካቶች ወደ አዲስ አበባ እንዳይገቡ ተከልክለው ነበር። እንግዲህ ወደ ተለያዩ አካባቢዎች ለመጓዝ መጀመሪያ ብዙ የአማራ ክልል አካባቢዎች በተለይ ወደ መቱም ወደ ሌሎችም ለመሄድ አዲስ አበባን መጀመሪያ መዳረሻ ስለሚያደርጉ ይሄ ተፈጥሮ ነበር። ስለዚህ ተማሪዎች ከፍተኛ ከአቅም በላይ በሆነ መልኩ የመመዝገቢያ ጊዜ እንዲዘገዩ ቢደረጉ ይሄ የታወቀና ቀደም ሲል በተለያዩ መገናኛ ብዙሃን ቪኦኤን ጨምሮ ተነግሮ የነበረ ነው። እንዲሁ ይህንን እንኳን አለማየታቸው የሚያሳዝን ነው። በለጠም መረጃዎቻችን እንቀጥላለን። የፍርድ ቤት መረጃ ነው ያለን። እነ ዶክተር ወንዶሰን አሰፋ የክስ መዝገብ ላይ በሌሉበት የተከሰሱት እነ ፋኖ ምሬ ወዳጆ፣ ኮሎኔል ፋንታሁን ሞሃቦና እነ ፋኖ ሰፈር መለስ ሌሎችም 27 ሰዎች በሌሉበት በዚህ መዝገብ የሽብር ክስ የቀረበባቸው ተከሳሾች ክሳቸው ተቋርጧል። አጠቃላይ የክስ ሂደቱ ዛሬ ምን ይመስል ነበር የሚለውን የችሎቱ ዘገባ እንደሚከተለው አቀርባለሁ። እነ ዶክተር ወንዶሰን አሰፋ የክስ መዝገብ 51 ሰዎች የተከሰሱበት መዝገብ ማለት ነው በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበው ጉዳያቸው ታይቷል። በዋናነት ቀደም ሲል አቤቱታ ቀርቦበት የነበረ ጉዳይ ነበር መጀመሪያ የታየው። ይኸው ምንድን ነው? እነ ዶክተር ወንዶሰን አሰፋ ቀደም ሲል በነበሩ ዳኞች ላይ የገለልተኝነት ጥያቄ አንስተው ዳኞቹ ከችሎት እንዲነሱ ጥያቄ አቅርበው ወይም አቤቱታ አቅርበው ነበረ። ይህንን በተመለከተ ብይን ይጠበቅ የነበረ ቢሆንም ነገር ግን ሶስቱም ዳኞች በዛሬው ችሎት ተቀይረው እንደቀረቡና ቀደም ሲል ጉዳዩን ይዘውት የነበሩት ዳኞች ሳይሆኑ ሌሎች ዳኞች ተቀይረው እንደሆነ ተመልክቷል በችሎቱ። ይህንን ተከትሎም ጠበቆች ከእና ተከሳሾች አቤቱታውን እንደቀረ ተቆጥሮ ሌሎች ጉዳዮችን ወደ ማየት ታልፏል። በዚህም ዋነኛው ጉዳይ ዛሬ ያከራከረውና ብይን የተሰጠበት ከዚህ ቀደም ፍርድ ቤቱ በሌሉበት የተከሰሱትን እነ ምሬ ወዳጆ ወይም ምህረት ወዳጆ፣ ኮሎኔል ፋንታሁን ሞሃበው፣ ሰፈር አርበኛ ሰፈር መለስ እንዲሁም ደግሞ በሌሉበት የተከሰሱ ሌሎች ጋዜጠኞች ጋዜጠኛ ሙልጌታ አንበርብር እና ሌሎችም በአጠቃላይ 27 ሰዎች ናቸው በሌሉበት ተከሰው የቆዩት። እነዚህም በተመለከተ አቤቱታ ወይም ደግሞ የክስ መጥሪያ ፖሊስ እንዲያቀርብ ነበረ አቅርቦ ዛሬ በችሎት እንዲቀርቡ ወይም ደግሞ ጥሪው ደረሳቸው አልደረሳቸው የሚለውን አረጋግጦ የቀረቡትና ያልቀረቡትን ማወቅ ይጠበቅ ነበር በችሎት። ፖሊስ ግን መልስ ይዞ ነው የቀረበው። መልሱ ምንድን ነው? ለእነዚህ ሰዎች መጥሪያ ለማድረስ እንደተቸገረ ይገልጻል። ሁለት ምክንያቶችን ነው ያቀረበው ይላሉ። አንደኛው ባለፈው አሁን ባለው የአማራ ክልል የጸጥታ ሁኔታ ጥሪውን ማድረስ እንዳልቻለ ይገልጻል። ሁለተኛ ደግሞ በክሱ ላይ የተመለከቱት ግለሰቦች ወደ በረሃ ወርደዋል የሚል ሌላኛውን አቅርቧል። ወደ በረሃ ስለወረዱ እና የአካባቢውም የጸጥታ ችግር ስላለው መጥሪያውን አላደረስኩም የሚል ነው የፖሊስ ምላሽ ለፍርድ ቤቱ ማለት ነው። በመሆኑም በቀጣይ ከአቃቢ ሕግ ጋር ተነጋግሬ መልስ ለማድረስ ሞክራለሁ ወይም የሚሆነውን ነገር ተነጋግረን እንቀርባለን የሚል ይጠይቃል ፖሊስ። አቃቢ ሕግ በበኩሉ በጋዜጣ ጥሪ ይቅረብልኝ የሚል
ማለት የመጥሪያውን ማለት ነው እንግዲህ በአካል ማድረስ ስላልተቻለ በጋዜጣ ጥሪ ይደረግ የሚል እንዳቀረበ ይገልጻሉ ጠበቆች ሆኖም ግን በመጨረሻ ፍርድ ቤቱ ትዛዝ ሰጥቶበታል ይህንን ጉዳይ ነው ትዛዙ ምንድነው በክሱ ላይ በሌሉበት የተመለከቱት ሁሉም ግለሰቦች ክሳቸው ተቋርጦ እንዲቆይ የሚል ነው ይሄ ክስ መቋረጥ ግን ለዘለቄታው አይደለም ተከሳሾች ተይዘው በሚቀርቡበት ጊዜ ክሱ ይንቀሳቀሳል ስለዚህ እስከዛው ድረስ ከክሱ ነፃ ናቸው ማለት ተደርጎ እንዳይወሰድ ብዬ ነው ክሱ ተቋርጦ ይቆያል ስለዚህ በ አካል ቀርቦ በእስር ቤቱ ነው ክሳቸውን እየተከታተሉ ያሉት ክሱ ይቀጥላል የነዚህኞቹ ተከሳሾች በሌሉበት ተከሱ የቆዩት ግን ተቋርጦ ክሱ የሚንቀሳቀሰው ተከሳሾች በአካል ተይዘው የሚቀርቡ ወይም ደግሞ ራሳቸው የሚቀርቡ ከሆነ እንደሆነ ነው የተመለከተው ሌላኛው ጉዳይ በእለቱ እንግዲህ የሚተበቀው የምስክሮችን ዝርዝር ከዚህ ቀደም በይፋ በግልጽ ይነገረን የሚል በተከሳሾች በኩል አቤቱ ታቀርቦ ነበር በጠበቆች በአንጻሩ አቃቢ ህግ ለደንነታቸው ሲባል ምስክሮች ማለት ነው ለምስክሮች ደንነት ሲባል በግልጽ ተጠቅሶ ለተከሳሾች አሁን መድረስ የለበትም የሚል ክርክር ተደርጓል ይህንን በተመለከተ ብይን ለመስጠት በነገው ዕለት የምስክሮችን ዝርዝር ይድረሰን አይድረሰን የሚለውን የፍርድ ቤት ውሳኔ ለመስማት ማለት ነው በነገው ዕለት 8 ሰዓት ቀጠሮ ተይዟል ነገ ጥቅምት 16 ሌላኛው ቀጠሮ ጧት ላይ ደግሞ አላቸው ይሄ ቀጠሮ ደግሞ እነ ዶክተር ወንዶሰን በዋስትና ጉዳይ ላይ ያቀረቡትን ይግባኝ በጠቅላይ ፍርድ ቤት ተገኝተው ይህን በተመለከተ ደግሞ ችሎታቸውን የሚከታተሉ ይሆናል በሁለቱም ከሰዓትም ከጧትም በሚቀጥለው ችሎታቸው ማለት ነው ጠቅላይ ፍርድ ቤትና ከፍተኛ ፍርድ ቤት የፌደራሉ ማለት ነው በአዲስ አበባ ተገኝቶ መከታተል የሚፈልጉ የችሎት ውሎውን ማወቅ የሚፈልጉ ሰዎች ቢኖሩ መረጃው ይህን ይመስላል በለጠ በድጋሚ አመሰግናለሁ መረጃዎቻችን እነዚህ ናቸው የተከበራችሁ ተመልካቾቻችን ነፃ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ነበሩ ሰላም ጊዜ ይሁንላችሁ